ሃይ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የክሪስማስ ኬክ ነው። ይሄ ኬክ ምንም መብሰል የማያስፈልገው በጣም ፈጣንና ቀላል ለመስራት ለወጪም ቢሆን በጣም ረካሽ ብዙ ወጪ የማያስወጣ ኬክ ነው። ከቀናት በፊትም ደግሞ ቀድመን የክሪስማስ ልጅ ሳይሆን ቀድመን ማዘጋጀት የምንችለው ኬክ ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። እሺ መጀመሪያ እንደዚህ ጎድጓዳ ሳህናችንን እናዘጋጃለን። ከዛ ክሊንግ ፊልም ወይንም ደግሞ ፕላስቲክ ነገር እናነጥፍበታለን። 2-3 አድርገን ብንደርበው ጥሩ ነው። ከዛ በእጃችን ወደ ታች ጫን እንለዋለን። ከዛ እዚህ ጋር ፓናቶኒ ያለ ይሄ ክሪስማስ ታይም ላይ በየሱፐር ማርኬቱ አይጠፋም። ዋጋውን በጣም ረካሽ ነው። ይሄንን ገዝተን ማብሰል አያስፈልገውም። ቅድም እንደተናገርኩት ምንም የሚበስል ነገር የለውም። ይሄ ኬክ ኦሬዲ ይሄ የበሰለ ስለሆነ ማለት ነውና ስፖንጁን ከስክራች ከማዘጋጀት እንደዚህ ይሄንን ገዝተን መጠቀም እንችላለን። እና ዛሬ የምንጠቀመው ፓናቶኒ ነው። ወረቀቱን ከላዩ ላይ እናነሳለን። ከዛ ከታች ያለውን በስሱ ቆርጠን እናነሳዋለን። እዛው ላይ መተው ትችላላችሁ ከፈለጋችሁ እንደየምርጫችሁ። ከዛ የመጀመሪያውን እንደዚህ እናነሳዋለን በትንሹ። ከዛ ስላይስ እናደርጋለን 5-6 ቦታ እንደ ሳህናችን ትልቀት። ይሄ ዘቢብና የፍራፍሬ ቁርጥራጭ ያለው ፓናቶኒ ነው። ወይ ደግሞ ፕሌኑን የምትፈልጉ ከሆነ ይሄ ዘቢብ የሌለበት እሱም አይነት አለ። እሱን ማድረግ ትችላላችሁ። ከዛ የቆረጥነውን ስላይሱን እንደዚህ እንደራርበዋል። መደዳውን ሳህኑን እናለብሰዋለን ከውስጥ ማለት ነውና በእጃችን ጫን እያለን ከዛ እንደዚህ መሃል ላይ ከተደራረበብን በጣም እንደዚህ ቆርጠን ማንሳት እንችላለን። የተደረቡትን አንድ ሌየር ብቻ እንዲሆን ማለት ነው። እዚህ ጋር እኔ የኮፊ ለኪዩር ነው የምጠቀመው፣ ግን የማንኛውንም ኬክ ውስጥ የሚገባ አልኮል መጠቀም ትችላላችሁ። ስዊት ሼሪ መጠቀም ትችላላችሁ እንደየምርጫችሁ ማለት ነውና እንደዚህ ትንሽ እናረሳዋለን ፓናቶኒውን። እንደዚህ ካራስ ነው። በኋላ አይስክሪም ነው የምጠቀመው እኔ። እዚህ ጋር ሪኮታ ከስኳር ጋር ለውሳችሁ ሪኮታ ቺዝ ማድረግ ትችላላችሁ እንደየምርጫችሁ። ግን አይስክሪም ቀላልና ፈጣን መንገድ ነው ብዬ አስባለሁና የፈለጋችሁትን አይነት ማድረግ ትችላላችሁ። እኔ መጀመሪያ ላይ ከስር ማደርገው የቾኮሌት አይስክሪም ነው። አይስክሪሙ ትንሽ ደጅ ብናቆየው አንድ ለማድረግ እንትን ይመቻል። ይሄ ደረቅ ስለሆነ ነው በጣም። ከዛ እኔ ብሉቤሪ ነው እያደረኩ ያለሁት፣ ግን ለክሪስማስ ቼሪ የፈለጋችሁትን አይነት ፍሩት ማድረግ ትችላላችሁ እዚህ ላይ። እዚህ ጋር ፒስታሺዮ መጠቀም ትችላላችሁ። ከዛ እኔ የቫኒላ አይስክሪም ነው እያደረኩ ያለሁት አሁን ለሁለተኛው ሌየር ማለት ነው። አሁንም የፈለጋችሁትን አይነት ሙሉንም ቾኮሌት አይስክሪም ማድረግ ትችላላችሁ፣ ግን
እኔ ያደረኩት ነጩ ነው አሁን። ከዛ ራስበሪ ከላይ አረግበታለሁ። ስፖንጁን ዙሪያውን ቀደም አልኮል ሳረግበት አይታችኋልና እዛ ላይ ጃም ማድረግ ትችላላችሁ። ቼሪም ይሁን ስትሮበሪ ጃም መቀባት ትችላላችሁ ከፈለጋችሁ እንዳማራጭ። ከዛ ምንድነው ብርቱካን መንደሪን ስላይስ አድርጋችሁ እንደዚህ እንደረድርበታለን ከላይ። ከዛ አንድ ስላይስ ፓናቶኒ እንደርባለን መጨረሻ ላይ። ላስቲኩን ወደ ላይ አድርገን ሰብስበን በደንብ እንሸፍነዋለን። ከዛ ሳህን እናደርግና ከላይ ጫን እንለዋለን። በደንብ ቅርጽም ይይዛል፣ እንደገና ይዋሃዳል በደንብ። እና እንደዛ ካደረግን በኋላ ፍሪዘር ውስጥ እናስቀምጠዋለን በትንሹ ለ4 ሰዓት። ግን ኦቨርናይት ብናስቀምጠው ማታ አድርገነው ብናሳድረው ይመረጣል። እና ፍሪዘር ውስጥ አሳድረን ወይ ከ4 ሰዓት በኋላ ስናወጣው በረዶ እየሸፈነው ነው የሚመስለው ሳህኑ፣ ልክ እንደዚህ ማለት ነው። እና ይሄንን ግን ፍሪጅ ውስጥ ከፍሪዘር አውጥተን ፍሪጅ ውስጥ አትሊስት 1 ሰዓት ማቆየት አለብን ከመጠቀማችን በፊት። እና ይሄ ከ1 ሰዓት በኋላ ነው። እና እንደዚህ እናነቃንቀውና ሳህኑን እንዲለቀው ነገር በኋላ እንዳያስቸግር የማቅረቢያ ሳህናችን ላይ እንደዚህ ደፍተን እናስቀምጠዋለን። ይሄን ይመስላል እንግዲህ። በጣም ይሄ ኬክ በጣም ጣፋጭ ነው፣ ቀላልም ነው ለአሰራርም። ማብሰልም ምንም ጊዜ የሚያስፈልገው ነገር አይደለም። ከዛ ቸኮሌት ከፈለግን ቸኮሌት አቅልጠን ከክሪም ጋር ማለት ነው አቅልጠን ከላይ እናፈስበታለን። አለማድረግም እንችላለን ከፈለግን፣ እንደየምርጫችሁ። ወይ ነጭ ቸኮሌትን መጠቀም ትችላላችሁ እና ላይ እናፈስበታለን። ይሄ ግን ከውስጡ በኋላ ከ5 ደቂቃ ምናምን በኋላ ድርቅ ይላል። የኬኩ ቅዝቃዜ ማለት ነው ከውስጥ የሚወጣው ሴት ያደርገዋል ቸኮሌቱን። ግን እንደዚህ ያምራል ቀልጦ እያለና ልናቀርበው ስንል እንደዚህ አድርገን አሳምረን የምንፈልገውን የክሪስማስ የሆነ ፍላወር አድርገን ለማቅረብ እንደሚመች ማለት ነው። እና እስካሁን እንግዲህ ከተከታተላችሁኝ ወዳችሁታል ብዬ ተስፋ አደርጋለሁ። ለክሪስማስ እንደዚህ አድርገን መጠቀም እንችላለን። ጊዜም እንዳይወስድብን፣ የዕለት ሁለት ብዙ ስራ እንዳይበዛብን ይሄንን አስቀድመን ከቀናት ከሳምንታት በፊት ራሱ መስራት የሚቻል ነገር ነው። ሶሪ ቀድሜ ስላላሳየዋችሁ፣ ግን አሁንም ዛሬም ነገም ሰርተን ማሳደር እንችላለን እና የክሪስማስ ቀን ማውጣት ይቻላል። እንግዲህ ወዳችሁታል ብዬ ተስፋ አደርጋለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ።